ሰላም ሰላም የአገሬ ልጆች፣ ጓደኞቼ፣ ተመልካቾቼ እንዴት ናችሁ? ደህና ናችሁ ሆይ? ከኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ማሳያችሁ ሻማ፣ የግርግዳ ጌጣጌጦች ወይም ደግሞ የጠረጴዛ ጌጣጌጦች ይሆናል ማለት ነው። በየሄድኩበት መቼም እኔም ስራ አልፈታ ተስፋ አልቆርጥ፣ ያው ቪዲዮ ለመቀረጽ ማለት ነው። እናንተም እያበረታታችሁኝ አይደለም፣ ግን ተስፋ አልቆርጥም። እግዚአብሔር ቀን አለው ብዙ ጊዜም እንደምለው ማለት ነው። እንደዚህ እንደምታዋቸው እነዚህ አሁን እዚህ ሀገር ብሁር ነው የሚያጨሱባቸው፣ እነዚህ ደግሞ ጌጣጌጦች ናቸው። ያው ከእግዚአብሔር ተስፋ አይቆረጥምና ሀገራችን ሰላም ሆኖልን ሀገራችን ገብተን በየቤታችን ማንም ሰው የራሱን ቤት ሆነ ኪራይም ቤት መቼም ግዴታ ቤት ውስጥ ነውና የሚኖረው ጌጣጌጥ ያስፈልገዋልና ያው ላስጎብኛችሁ ላሳያችሁ ብዬ ነው። በእርግጠኛ አካባቢ መታችሁ ትገዛላችሁ ብዬ ሳይሆን በያላችሁበት አካባቢ ይኖራል። ዋጋውም ተመጣጣኝ ነው፣ ያን ያህል ውድ አይደለም። አበባዎችም ሞልተዋል። በነገራችን ላይ አበባ በጣም እወዳለሁ። ከምወደው ሁሉ ከቁሳቁስ ማለት ነው ወርቅና አበባ በጣም እወዳለሁ። እግዚአብሔር ይመስገን ወርቅም ያው ፍላጎቴን አሟልቻለሁ ብዬ ይላለሁ። አበባም እወዳለሁ። በጣም ብዙ አበባዎች ነው የምገዛው። በሄድኩ ቁጥር ሁለት ሶስት አበባ ከሱቅ ሳልገዛ ወደ ቤት አልመለስም ማለት ነው። በጣም ነው የምወደው። መቼም አበባም የሚጠላ የለም፣ ወርቅም የሚጠላ የለም ማለት ነው። ጓደኞቼ፣ ተመልካቾቼ፣ በተረፈ አበረታቱኝ። እውነት እየተሳቀኩ ነው፣ ተመችቶኝ አይደለም።